በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምህረት እናት የዓለም ሁሉ መሸሸጊያ የሆንሽ እመቤታችን ቅድስት ድንግል ማርያም ሆይ ስለተሰጠሽ ድንቅ ቃል ኪዳን እግዚአብሔርን እያመሰገንኩ ወደ አንቺ ጸልያለሁ። እመቤቴ ኪዳነ ምሕረት ሆይ ስለ ቃል ኪዳንሽ ብለሽ በኃጢአት የወደቅነውን አንሽን፣ የራቀውን አቅርቢልን። ከአምላክ የተሰጠሽ የይቅርታን ቃል ኪዳን ለሕይወታችን ብርሃን ለነፍሳችን መድኃኒትም ይሁንልን። እመቤቴ ኪዳነ ምሕረት ሆይ ሰላምን ስጪን። በሀገራችን በቤታችንና በልባችን ውስጥ እውነተኛውን ሰላምን ሊያሰፍንልን ወደ ልጅሽ ተማለጅልን። እመቤቴ ሆይ ሕመማችንን ፈውሺ፣ በሥጋም ሆነ በነፍስ የታመሙትን በምሕረትሽ ጎብኚ፣ ያዘኑትንም አጽናኚ፣ የተጨነቁትንም አሳርፊ። እመቤታችን ኪዳነ ምሕረት ሆይ ልጆቻችንን ጠብቂ። ትውልዱ በሃይማኖትና በግብረ ገብም እንዲያድግ ከክፉ ነገር ሁሉ እንዲጠበቅ በቃል ኪዳንሽ ጥላ ስር ጋርጅልን። ቅድስት ሆይ አንቺ ለኃጥአን መሸሸጊያ ለቅዱሳን ደስታ ነሽ። ዛሬም በዚህ ሰዓት የልቤን መሻትና ጭንቀት በፊትሽ አኖራለሁ። እመቤቴ ሆይ ልጅሽና አምላካችን መድኃኔዓለም ኢየሱስ ክርስቶስ ስለ አንቺ ብሎ ጸሎታችንን እንዲሰማን በደላችንንም ደምስሶ በመንግሥተ ሰማያትም እንዲያሳርፈን በጸሎትሽ አግዥን። የምሕረት ቃል ኪዳን የተሰጠሽ እመቤታችን ቅድስት ኪዳነ ምሕረት ሆይ ስለ ቃል ኪዳንሽ ብርታት አምላክን ስለ እናቴ ማርያም ብለህ ማረኝ ስንለው ጸሎታችንን እንደማይጥል እናምናለን። እናቴ ሆይ በኃጢአት ምክንያት ፊቱን እንዳያዞርብን በአንቺ አማላጅነትና በቃል ኪዳንሽ ዋስትና ከቁጣው ወደ ምሕረቱ እንዲመልሰን ለምኝልን። እናቴ ኪዳነ ምሕረት ሆይ ለሕይወታችን መቃናት በሥራችን በትዳራችንና በኑሯችን ሁሉ የአንቺን በረከት አይለየን። የጠመመው እንዲቀና፣ የጎደለው እንዲሞላ፣ የራቀው እንዲቀርብ በቃል ኪዳንሽ ኃይል እርጅን። እመቤቴ ሆይ ለነፍሳችን መዳን የዚህ ዓለም ማዕበል እንዳያሰጥመን፣ የዲያብሎስን ፈተና እንዳያሸንፈን፣ በሞትም ሰዓት ነፍሳችን እንዳትሸበር በጸሎትሽ ጥላ ስር አሳረፊን። እመቤቴ ማርያም ሆይ ቤታችን የፍቅር የመከባበርና የሰላም ማደሪያ ማድረጊልን። ልጆቻችንን ከክፉ አደጋና ከክፉም ጓደኝነት ከጥፋትን መንገድ ጠብቂልን። እመቤቴ ኪዳነ ምሕረት ሆይ አንቺ የዓለም መድኃኒት የተባለውን ጌታ በሥጋ የወለድሽ በመስቀል ስር መከራውን የታገሽ ነሽ። ጌታችንም ስለ ጽናትሽ ስምሽን የጠራውን በቃል ኪዳንሽን የተማጸነውን እምርልሻለሁ ብሎሻል። እኛም በዚህ ቃል ኪዳንሽ ተማምነን ደጅሽን እናንኳኳለን። ጸሎታችንን እንደ ዕጣን ጢስ ወደ ሰማይ አሳርጊልን፣ ልመናችንንም ወደ አምላክ አቅርቢልን። እመቤቴ ሆይ በአማላጅነትሽ የታመነ አያፍርም፣ በቃል ኪዳንሽም የተጠለለም አይወድቅም። ክብርት እመቤታችን ሆይ ዕድሜያችንን በንስሐ ዘመናችንን በበረከት መጨረሻችንን በክብር እንድንጨርስ በቅዱስ ኪዳንሽ አስቢን። እመቤቴ ኪዳነ ምሕረት ሆይ የምሕረት ቃል ኪዳንሽ ለነፍሴ ጋሻ ለሥጋዬም መከታ ይሁንልኝ። የቃል ኪዳንሽን ስፋት አውቃለሁና ጌታችን መድኃኔዓለም ኢየሱስ ክርስቶስ ስምሽን የጠራውን በቃል ኪዳንሽ የተማጸነውን ለተራበ የሰጠውን ለታረሰ ያለበሰውን እስከ 10 ትውልድ እምርልሻለሁ ብሎ የገባልሽን ቃል ኪዳን አምኜ ደጅሽን እጠናለሁ። እመቤቴ ሆይ ከጥፋት አድኝኝ። ዓለም በኃጢአት በረከሰችበት ክፋት በበዛበትና ፍቅር በቀነሰበት በዚህ ዘመን ልቤ በክፋት እንዳይሸነፍ እግሬ ከመንገድሽ እንዳይወጣ በቸርነትሽ ጠብቂኝ። እመቤቴ ማርያም ሆይ የማይዘጋውን ደጅሽን ክፈችልኝ። የሰው ደጅ ሲዘጋ አንቺ አትዘጊም፣ ሰው ሲጨክን አንቺ አትጨክኝም። በሕይወቴ ውስጥ የተቆለፉብኝን የሥራ የጤናና የሰላም በሮች በቃል ኪዳንሽ መክፈቻ ክፈችልኝ። እመቤቴ ሆይ በሞት ጥላ ስር መካከልም አትለይኝ። የዚህ ዓለም ኑሮ አብቅቶ ነፍሴ ከሥጋዬም ስትለይ አስፈሪዎቹን የጨለማ ነገሥታት እንዳላይም በቃል ኪዳንሽ ጸዳል ነፍሴን አጅበሽ ወደ መንግሥተ ሰማያት ማሳረጊልኝ። ኪዳነ ምሕረት እናቴ ሆይ
አማላጅነትሽ አይለየኝ። እንደ እናትነትሽ ምልጃሽን፣ እንደ እመቤትነትሽ ጥበቃሽን፣ እንደ ኪዳነ ምሕረትነትሽ ይቅርታሽን አትንፈጊኝ። ላንቺ የማይቻል ነገር የለምና ልመናዬን ወደ ልጅሽ አቅርቢልኝ። እናቴ ኪዳነ ምሕረት ሆይ በቸርነትሽ ተመልከችኝ። እኔ ደካማና ኃጢአተኛ ነኝ። ነገር ግን አንቺ የኃጥአን ተስፋ ነሽ። እንደ በደሌ ብዛት ካልሆነ እንደ ቃል ኪዳንሽ ስፋት ይቅርታን አሰጪኝ። የተቆለፈብኝን የሕይወትን በር በምልጃሽ ክፈችልኝ። ኪዳነ ምሕረት ሆይ ልቤን ቀድሽው። በልቤ ውስጥ ያለውን ጭንቀት፣ ፍርሃትና ቅሬታ አስወግጅልኝ። በምትኩም በልጅሽ ፍቅርና በሰማያዊ ሰላም ሞየው። ቃሉን ለመስማትና ፈቃዱን ለመፈጸም የሚያስችል ልቦና ስጪኝ። እናቴ ማርያም ሆይ ከማይጠቅም ነገር ጠብቂኝ። ከማይታይ ጠላት ሽንገላ፣ ከክፉ ሰዎችም ተንኮል፣ ከማይረባ ጭንቀትና ከማያተርፍም ድካም በቃል ኪዳንሽ እጅግ አርጅኝ። እናቴ ማርያም ሆይ ላንቺ የገባው ቃል ለእኔም ነው። ጌታችን በመስቀል ላይ ሆኖ ለዮሐንስ እነኋት እናትህ እንዳለው አንቺን እናት አድርጎ ሰጥቶናል። እናቴ ሆይ እናት ለልጇ እንደምትራራ አንቺም ለደካማው ለእኔ ድራሪልኝ። ኪዳነ ምሕረት ሆይ የሕመምተኞች ፈውስ፣ የችግረኞች ረዳት፣ የሙታን ትንሣኤና የሕያዋንም መጠጊያ ነሽ። ዛሬም በፊቱ ቆመሽ ስለ እኔ ማልጅልኝ። ፊቱን ወደ እኔም እንዲያዞር ጸሎቴንም እንዲሰማ ልመናዬንም እንዲቀበል የልጅሽን ቸርነት ለምኝልን። የምሕረት ቃል ኪዳን የተጎናጸፍሽ ክብርት እመቤታችን ሆይ እነሆ ተስፋዬን አድሽልኝ። ሕይወት በፈተና ስትሞላብኝ፣ መንገዱን በጨለማ ሲጋረድብኝ በቃል ኪዳንሽ ብርሃንነት ተስፋዬን አድሽልኝ። አይዞህ የሚለውን የእናትነት ድምፅሽን በልቦና ያሰሚኝ። እመቤቴ ሆይ ከመከራ ሥጋ ከመከራ ነፍስ ጠብቂኝ። በድንገት ከሚመጣ መከራ፣ ከማይታይም ደዌ፣ ከማይፈወስም በሽታ፣ ካልታሰበም አደጋ በቃል ኪዳንሽ ጥላ ስር ሰውሪኝ። በቤቴም ሆነ በመንገዴ፣ በሥራዬም ሆነ በዕረፍቴ ያንቺን ጥበቃ አይለየኝ። ኪዳነ ምሕረት ሆይ የንስሐ ሕይወትን ስጪኝ። ዕድሜዬን በከንቱ እንዳልጨርስ ልቤ ወደ ጌታዬ እንዲመለስና በንስሐ እንዲታደስ አማልጂኝ። የኀጢአት ሸክሜን በልጅሽ ቸርነት አስወግጅልኝ። ኪዳነ ምሕረት ሆይ ለዓለም ሁሉ ማልጂ። ስለ እኔ ብቻ ሳይሆን ስለ ታመሙት፣ ስለ ተራቡት፣ ተስፋ ስለቆረጡትና ረዳት ስለሌላቸው ወገኖቼ ሁሉ ማልጂ። የአንቺ ቃል ኪዳን ለሰው ዘር ሁሉ የተሰጠነውና ለሁሉም የሚበቃውን ምሕረት አሰጪን። እመቤቴ ኪዳነ ምሕረት ሆይ የምሕረትሽ ቃል ኪዳን እንደ ባሕር ሰፊ እንደ ተራራ መጸና ነው። በዚህ ቃል ኪዳን ተጠልዬ ከአንቺ ደጅ ቆሜያለሁ። ጸሎቴንም ሰምተሽ ልመናዬንም ተቀብለሽ በረከትሽን አድለሽ በሰላም ማሳድረሽ እንዲሁም በሰላም አውይኝ። ኪዳነ ምሕረት እናቴ ሆይ የአንቺ አማላጅነት የሌለበት ሕይወት ባዶ ነው። የአንቺ ረዳትነት የሌለበት ጉዞም አድካሚ ነው። ስለዚህ በሄድኩበት ሁሉ አብረሽኝ ሁኚ። የልቤንም መሻት ለአምላኬ ንገሪልኝ። የቃል ኪዳን እናት የጽኑ መሸሸጊያ ኪዳነ ምሕረት ሆይ በጥላሽ ሥር አሳርፊኝ። ዓለም በጫጫታና በትዕቢት ስትሞላ ነፍሴ ወደ አንቺ ዝምታና ቅድስና ትሸሻለች። በቃል ኪዳንሽ ጥላ ስር ከክፉ ነገር ሁሉም ሰውሪኝ። የልቤንም ስብራት የምታውቂ አንቺ ነሽና አክሚኝ። ኪዳነ ምሕረት እናቴ ሆይ የጭንቀቴን ማዕበል አቁሚልኝ። በሕይወቴ ውስጥ የሚነሳውን የጭንቀትና የጥርጣሬን ማዕበል በጸሎትሽ ጸጥ አድርጊልኝ። አይዞህ የሚለውን የእናትነት ቃልሽን በውስጤ ማንግሽልኝ። እመቤቴ ሆይ ስለ በደሌም ማልጂ። ፊቴን በአምላኬ ፊት ለማቅናት ስበድልና ስሳሳት፣ አንቺ ግን ስለ እኔ ብለህ ማረው እያልሽ ደጅ ጥኝልኝ። ንጹሕ ንጽሕናን የተቀደሰ ሕይወትንም ስጪኝ። እመቤቴ ማርያም ሆይ የዘላለም ቃል ኪዳንሽ አይለየኝ። ይህች ዓለም እንደ ጥላ የምታልፍ ነች። የአንቺ ቃል ኪዳን ግን ለዘላለም የሚኖር ነው። በሞት ጥላ መካከልም ብሄድ ቃል ኪዳንሽ ብርሃን ይሆነኝ።
እመቤቴ ሆይ የምሕረት ደጅ ነሽና አትዝጊብኝ። የሕይወትም እናት ነሽና አትራቂኝ። ዛሬም ነገም እስከ ዘላለም ድረስ በምልጃሽም ታቀፌ እንድኖር በረከትሽን አፍስሽልኝ። ኪዳነ ምሕረት ሆይ አንቺ በሌለሽበት ሕይወት ውስጥ ሰላም የለም። በቃል ኪዳንሽ የዳነ ነፍስም የሚያሸንፈው ኃይል የለም። ስለዚህ ዘወትር በልቤ ውስጥ ኑሪ፣ ምስጋናሽም ከአፌ አይለይ። የምሕረት መዝገብ የሆንሽ እመቤታችን ሆይ ፍጹም መጠጊያ ነሽ። በሰው ዘንድ መከታ ባጣሁ ጊዜ ዓለም ፊቷን ባዞረችብኝና በራሴ ድካም ተስፋ በቆረጥኩበት ሰዓት የማይናወጥ መጠጊያ አንቺ ነሽ። በቃል ኪዳንሽ ጥላ ስርም ሆኜ ያርፋለሁ። የልቤን ምስጢር ታውቂያለሽና ለአፍ ለማውጣት የሚከብዱኝን በውስጥ የታመቁትን ጭንቀቶችና መሻቶች አንቺ ታውቂያቸዋለሽና እናት ለልጇ እንደምትራራ የልቤን ሐዘንም ተረድተሽ ፈውስሽን አውርጅልኝ። የእርቅ እናት ሆይ እኔን ከአምላኬ እኔን ከራሴና እኔን ከሰዎች ጋር በሰላም ማገናኘኝ። መከፋፈልንና ቂምን ከልቤ አውጥተሽ በይቅርታና በፍቅር ሕይወቴንም ሞየው። እመቤቴ ሆይ የመጨረሻዋ ቀንም ረዳቴ ጊዜው ደርሶ ከዚህ ዓለም በምንለይበት ሰዓት ነፍሴን ከሚከሱኝ የጨለማ ኃይላት በቃል ኪዳንሽ ክንፎች ጋርጅልኝ። ልጅሽ ለእናቱ ያለውን ፍቅር ማስቦ ለሰማያዊ ክብር እንዲያበቃኝም አልጅልኝ። እመቤቴ ኪዳነ ምሕረት ሆይ የምሕረት ቃልሽ ዛሬም በልቤ ውስጥ እያስተጋባ ነው። አልተውህም፣ በቃል ኪዳኔ አጸንሃለሁ የሚለው የተስፋ ቃልሽ የሕይወቴ መመሪያ ይሁን። ዛሬም እንደ ትላንቱ በምልጃሽ ፊትም ቆሜያለሁ። ኪዳነ ምሕረት ሆይ ስምሽን ስጠራ ፍርሃቴ ይወገዳል። ቃል ኪዳንሽንም ሳስብ ኃይሌ ይታደሳል። አንቺ የደከሙት ብርታት፣ የወደቁት መነሻ ነሽ። ምስጋና ለኪዳንሽ፣ ምስጋና ለእናትነትሽ ይሁን። እመቤቴ ኪዳነ ምሕረት ሆይ ስለ እናትነትሽ ምስጋና ይሁን። በኃጢአት በረከስን ሰዓት ሳትንቂን፣ በድካማችንም ሳትጠይን፣ ሁልጊዜ በምሕረት ቃል ኪዳንሽ ስለምትጎበኝን እናመሰግንሻለን። ስለ ቃል ኪዳንሽም ምስጋና ይሁን። በልጅሽ ፊት ቆመሽ ስለ እኛ የምታቀርቢው ልመና ፈጽሞ አይመልስምና የቃል ኪዳንሽንም ጽናት ለነፍሳችን መዳኛም ስለሆነ ምስጋና ይድረስሽ። እመቤታችን ሆይ ስለ ሰላምሽ ምስጋና ይሁን። በጭንቀት በተሞላ ሕይወታችን ውስጥ የእናትነት ፍቅርሽን ስላሳየሽን፣ በፈተናም መካከል መጽናኛ ስለሆንሽን ስምሽ ለዘላለም የተመሰገነ ይሁን። እመቤቴ ሆይ ይህንን ያቀረብኩልሽን ጸሎትና ልመና እንደ ጣፋጭ ዕጣን ተቀበይልኝ። የልቤንም መሻት ፈጽሚልኝ፣ ጉድለቴን ሙይልኝ። ከዛሬ ጀምሮ እስከ ሕይወቴ ፍጻሜ ድረስ በቃል ኪዳንሽ ጥላ ስር ጠብቂኝ። እኔንም ቤተሰቦቼንም ሀገራችንንም በቸርነት አስቢን። እመቤቴ ሆይ ጸሎቴን ሰምተሽ ልመናዬን ተቀብለሽ በሰላም ስላሳደርሽኝ እንዲሁም በሰላምም ስለዋልሽኝ የአምላክ እናት ኪዳነ ምሕረት ሆይ ምስጋና ይሁንሽ። ኪዳነ ምሕረት ሆይ በአማላጅነትሽ ተማምኛለሁ፣ በቃል ኪዳንሽም ተጠልያለሁ። አንቺ ለሰጠሽኝ በረከት ሁሉ ክብርና ምስጋና ይግባሽ። በመጨረሻም ይህንን መንፈሳዊ ይዘት ላይክ፣ ሰብስክራይብን በማድረግ እንዲሁም የደውል ምልክቱን በመጫን ለሌሎች ወዳጆቻችሁን በማካፈል የበረከት ተካፋይ እንድትሆኑ እጋብዛችኋለሁ። በሚቀጥለው መንፈሳዊ ጉዞ እስከምንገናኝ ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር። አሜን።